ሰላም ውድ የብሩካን ቲዩብ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አሊሰን ከሚባል የለርኒንግ ዌብሳይት ፕላትፎርም እንዴት ሰርተፍኬት ማግኘት እንደምንችል የምናገኘው ሰርተፍኬት ምንም አይነት ወጪ ሳናወጣ ምንም አይነት ክፍያ ሳንከፍል በነፃ ፍሪ ሰርተፍኬት ማግኘት እንደምንችል አሳያችኋለሁ ማለት ነው። የመረጥነው ግን አሊሰን ነው። አሊሰን አይሪሽ ውስጥ የሚገኝ የለርኒንግ ዌብሳይት ፕላትፎርም ነው። ሰርተፍኬቱን ብቻ አይደለም ዲፕሎማም ስለሚሰጥ ማለት ነው። ይህንን ተመራጭ ያደረገው ምንድነው? ዲፕሎማም ስለሚሰጥ እሱን እናያለን ማለት ነው። ዛሬ በቀጣይ ሌሎችም የዌብሳይቶች አሉ፣ እነሱንም አሳያችኋለሁ ማለት ነው። እንዴት በነፃ ማግኘት እንደምንችል የምናገኘው ሰርተፍኬት ከሲቪያችን ጋር ሪዝሜያችን ጋር ጽፈን አታች አድርገን ራሳችን ለስራ ተፈላጊነታችንን የሚጨምር ስለሆነ ሁላችሁም ይሄን ቪዲዮ ስቴፕ ባይ ስቴፕ እየተከታተላችሁ አብረን ተምረን ሰርተፍኬት እናገኛለን ማለት ነው። ላይክ ሼር ያደረጋችሁ እንዲሁም አዳዲስ ቪዲዮዎችን እንዲሁም ጠቃሚ መረጃ ወደ እናንተ እንዲደርስ ሰብስክራይብ ያደረጋችሁ እንድትከታተሉ ጋብዛለሁ ማለት ነው። ያላችሁን ብራውዘር ትከፍታላችሁ www.alison.com ብላችሁ ሰርች በተኑ ላይ ከጻፋችሁ በኋላ ሰርች ታደርጋላችሁ ማለት ነው። በቀጥታ የአሊሰን የመጀመሪያው ገጽ ይመጣልናል። እንደምታዩት አሊሰን ዲፕሎማም ይሰጣል፣ ሰርተፍኬትም ይሰጣል። ፍሪ ኦንላይን ኮርስ ዊዝ ሰርተፍኬት ኤንድ ዲፕሎማ ይላል። ለምሳሌ ምን ይሰጣል አሊሰን? ዲፕሎማዎቹን እና ሰርተፍኬቶችን ብናያቸው በዲፕሎማ ብቻ በጣም ብዙ አይነት ኮርሶችን ይሰጣል። እኛ በፈለግነው አይነት ማለት ነው። አንድ ዲፓርትመንት አይደለም። በአይቲ፣ ሄልዝ፣ ፐርሰናል ዴቨሎፕመንት፣ ሴልስ ኤንድ ማርኬቲንግ፣ ላንጉጅ፣ ቲቺንግ፣ አካዳሚክስ፣ ቢዝነስ፣ ኢንጂነሪንግ ኤንድ ኮንስትራክሽን በፈለግነው አይነት ላይ አለ። እዚህ ጋር ካታጎሪውን መርጠን ማየት እንችላለን። ለምሳሌ አይቲ ከሆነ የፈለግነው አይቲ ላይ ያሉትን ኮርሶች በዲፕሎማ የሚሰጡትን ኮርሶች ሙሉ ያሳየናል ማለት ነው። ይኸው እንደምታያቸው እነዚህ ሲስኮ ካስኬዲንግ ስታይል ሲኤስኤል ማለት ነው። የዌብሳይት ዲዛይን ለማድረግ ዌብ ዴቨሎፒንግ ላይ የምትማሩ ሰዎች ኤችቲኤምኤል፣ ሲኤስኤስ፣ ጃቫስክሪፕት ዲፕሎማ ይሰጣል። ሌሎችን በፈለግነው አይነት ማግኘት እንችላለን ማለት ነው። ሰርተፍኬቶችም እዚህ ላይ ሰርች አድርጋችሁ ማየት ትችላላችሁ። ወይንም ደግሞ ስፔሲፊክ እናንተ ለመውሰድ ያሰባችሁት ኮርስ ካለ ሰርች ማድረግ ትችላላችሁ። ነገር ግን ከዛ በፊት ያው ማንኛውንም አካውንት ክሬት እንደምናደርገው እዚህም ሳይን አፕ አድርገን ክሬት ማድረግ ይጠበቅብናል። አሁን ሌላ ማሳያችሁ ምንድነው? ቴምፖራሪ ኢሜይል የምናገኝበት ደግሞ ሌላ ዌብሳይት አለ። ምክንያቱም አሊሰን በነፃ ሰርተፍኬቱን የሚሰጠን ምንም አይነት ገንዘብ አንከፍልም፣ ምንም አይነት ወጪ አናወጣም። ነገር ግን ይህንን ዌብሳይት ለሰዎች ኢንቫይት ማድረግ አለብን። ኢሜይል ተጠቅመን የተለያዩ ሶሻል ሚዲያዎችን ተጠቅመን ይህንን ዌብሳይት ለሌሎች ማጋራት ስለሚጠበቅብን ያንን ኢሜይል ደግሞ ብዙ ጊዜ ላናገኝ እንችላለን፣ ወይንም ብዙ ሰዎችን ማስቸገር ላይጠበቅብን ይችላል። ስለዚህ እነዛን ዌብሳይቶች በነፃ የምናገኝበት ደግሞ ሌላ ዌብሳይት አለ። አሁን እሱን አስተዋውቃችኋለሁ። እሱን አሁን መጠቀም የፈለግኩት እኔ በራሴ ኢሜይል ከዚህ በፊት ተጠቅሜ ስለነበረ ሳይን አፕ ሳደርግ አሁን ኢሜይል ስለሚጠይቀኝ ማለት ነው። ስለዚህ tempmail.org ብለን መጻፍ ይጠበቅብናል። እሱን ከጻፈን በኋላ ልክ እንደዚህ ኢሜይሎችን ሎድ የሚያደርግ አዳዲስ ኢሜይሎችን ሪፍሬሽ ስታደርጉት አዳዲስ ኢሜይሎችን በራሱ ሎድ እያደረገ እዚህ ላይ ያመጣልናል ማለት ነው። ስለዚህ ይህንን እዚህ ጋር የመጣውን የመጀመሪያውን ኢሜይል ይሄ መጀመሪያችን ነው። በኋላ እያጠፋን እንዴት አዳዲስ ኢሜይሎችን ማግኘት እንደምንችልም እናያለን ማለት ነው። ኮፒ አድርጌ ወስደዋለሁ። ይህንን ኮፒ ካደረግኩ በኋላ ሳይን አፕ አደርጋለሁ። ሳይን አፕ ትላላችሁ። አሊሰን አካውንታችሁ ያስገባችኋል። አሊሰን አካውንታችሁ በራሳችሁ ስም ክሬት አደረጋችሁ ማለት ነው። ስለዚህ ይሄው ኤ ብዬ የሰጠሁት የፕሮፋይል ኔም አምጥቶልኛል። ስለዚህ በቀጥታ በራሳችሁ አካውንት ገብታችኋል አሊሰን ላይ። አሁን እዚህ ጋር ከገባችሁ በኋላ እናንተ የፈለጋችሁትን ኮርስ ሰርች ማድረግ ትችላላችሁ። እዚህ ጋር ሰርች አድርጋችሁ መማር ትችላላችሁ ማለት ነው። ያው ለምሳሌ ስለሆነ እያየን ያለነው አንድ ኮርስ ሰርች አድርገን እናያለን ማለት ነው። ፐርሰናል ፋይናንስ የሚባል ኮርስ አለ። ስለዚህ እሱን መርጠን እሱን ስታርት ታደርጋላችሁ ማለት ነው። ይሄንን ኔክስት እያልኩኝ
አሲስመንቱ ጋር እስከምደርስ ድረስ ኔክስት እላለሁ። ያው እናንተ ኦፍ ኮርስ እየተማራችሁ በደንብ እያያችሁ የምትፈልጉትን እውቀት እያገኛችሁ ስለሆነ የምታልፉት ብዙ አያስጨንቅም ማለት ነው። ያው ሰርተፍኬቱን ብቻ አይደለም ለማግኘት መማር ያለባችሁ እውቀትን ማግኘት አንዱ ጥቅም ስለሆነ ግዴታ ኮርሱን ጨርሳችሁ መማር ይጠበቅባችኋል። ማክሲመም 2 ሰዓት 3 ሰዓት ነው ለሰርተፍኬት። ለዲፕሎማ ደግሞ ካልተሳሳትኩ ወደ 10 ሰዓት አካባቢ ይፈጃል ሙሉ ኮርሱን ለመማር ማለት ነው። ከዛም በላይ የሚፈጅ አለ። እንደ ሞጁሉ ነው 8 12 6 አሲስመንቱን እንጀምራለን። አሲስመንቱን ከሰራን በኋላ ምን እንደምናደርግ አሳያችኋለሁ። እነዚህ መልሱን እየሰራን እናልፋለን። የአሊሰን የዚህ ጥያቄ ትሩ ፎልስ ከሆነ መልሶቹ የሚመጡት ትሩ እያላችሁ ትመልሳላችሁ ማለት ነው። ይሄን ቦክሱ ላይ ካስገባን በኋላ ኔክስት እንለዋለን። ትሩ ፎልስ ትሩ ነው በብዛት። አሁን ጨርሰናል ማለት ነው። ሰርተፍኬታችንን ለማግኘት ኤዲት ዩር ኔም አለ ትክክል መሆን አለመሆኑን ስፔሊንጉን ማለት ነው። ከዛ ጌት ሰርተፍኬት ስንለው እዚህ ጋር እንደምታዩት በነፃ አይደለም 4 ዩሮ 26 42 ለዲጂታል ሰርተፍኬት ከሆነ 4 ሰርተፍኬታችን ፒዲኤፍ እና ፕሪንት ከፈለግን 26 እንደገና ደግሞ በፍሬም ተሰርቶ እንዲሰጠን ከፈለግን 42 ዩሮ ይጠይቃል። ነገር ግን እኛ ከፍለን ሳይሆን በነፃ ነው መውሰድ የፈለግነው። እዚህ ጋር ደግሞ እንደምናየው ክፍያ ይጠይቀናል። እዚህ ጋር አፕላይ ቫውቸር አለ። አፕላይ የምናደርገው ቫውቸር አለ። ነገር ግን እዚህ ጋር አስገብተን አድ ኮድ የምናደርገው ነገር አለ። እሱን ኮድ አልተሰጠንም። ለምን ምን ማድረግ አለብን? ከዚህ በፊት ወደ ኋላ ሪተርን አድርገን እንመለሳለን። ስማችን እንዳስተካከልን ነው የነገረን። አካውንታችን ዳሽቦርድ ላይ እንሄዳለን። እዚህ ጋር ስንሄድ ተምረን የሆነ ፐርሰንት ተፈትነን ያገኘነውን ውጤት በፐርሰንት ያስቀምጥልናል። 93% አግኝተሃል ከመቶ። ስለዚህ ከ80 በላይ አምጥተናል። ሰርተፍኬት ማግኘት እንችላለን። ይህንን በነፃ ለማግኘት ሌላ ቴምፕ ሜል ቅድም ያስገባ ነው እዚህ ላይ የመጣን ኢሜይሎችን ለ3 እና ለ25 ሰዎች ኢንቫይት ማድረግ አለብን። ለ3 ሰው ኢንቫይት ካደረግን ሰርተፍኬት እናገኛለን። ለ25 ሰው ደግሞ ኢንቫይት ካደረግን ዲፕሎማ እናገኛለን ማለት ነው። ይህንን ለማድረግ የፔጃችን መጨረሻ ሪፈር ኤ ፍሬንድ የሚል ይታያቸዋል በለርኒንግ ሳይድ ማለት ነው። ሪፈር ኤ ፍሬንድ የሚለውን እንነካለን ማለት ነው። እዛ ላይ ገብተን ሪፈር እናደርጋለን ለሰዎች ይህንን ዌብሳይት እናስተዋውቃለን። ይኸው እንደምታዩት ሼር አድርጉ ይላል። ሼር የምታደርጉት ዩኒት ኪ ነው። ሊንኳችን ነው ኮፒ የምናደርገው። ስለዚህ እሱን ኮፒ ካደረግን በኋላ ሁለተኛው ስቴፕ ላይ ኮፒ ያደረጋችሁት ሊንክ ሼር አድርጋችሁ ሼር ያደረጋችሁት ሰው በእናንተ በላካችሁለት ሊንክ ገብቶ ሪጅስተር ያደርጋል የፈለገውን ኮርስ ማለት ነው። ሪጅስተር ያደረገውን ኮርስ ደግሞ በ30 ቀን መጨረስ ይጠበቅበታል ማለት ነው። እኛ ግን ያው 30 ቀን አንጠብቅም። ሪጅስተር አድርገን ነው እንዴት መጨረስ እንዳለበት የምናየው ማለት ነው። ስቴፕ 3 ላይ ምንም 0% ነው 100% ነው ዲስካውንት እንዲያደርግልን የምንፈልገው ማለት ነው። ስለዚህ ይሄንን ኮፒ እናደርጋለን። ኮፒ ካደረግን በኋላ እዚህ ላይ ፔስት እናደርገዋለን ማለት ነው። እንዳይጠፋባችሁ ነው። እናንተ የፈለጋችሁት ቦታ ሴቭ ማድረግ ትችላላችሁ። ስለዚህ ሪፈሪንግ ማይ ፍሬንድ ሪፈር የምናደርገው ከኛ አካውንት እንወጣለን። ሎጋውት ይህንን ሎጋውት ካደረግን በኋላ እንደ አዲስ ነው ሳይን አፕ የምናደርገው ማለት ነው። ሳይን አፕ ከማድረጋችን በፊት ኮፒ ያደረግነውን ሊንክ ይዘን እንመጣለን። ይሄንን እናጥፋው። እዚህ ጋር ሌላ ፔጅ ከፍተን ያውን ኮፒ ያደረግነው ሊንክ ነው። ይሄንን እንከፍተዋለን ማለት ነው። ስንከፍተው እንደዚህ አይነት ፔጅ ይመጣልናል። ያው የአሊሰን የመጀመሪያ ፔጅ ሳይን አፕ የምናደርግበት ፔጅ ማለት ነው። ስለዚህ ሳይን አፕ ለማድረግ እነዚህን ኢሜይሎች ነው ሰርች እያደረግን እዚህ ጋር እናገኛለን አዳዲስ ኢሜይሎችን ማለት ነው።
ይሄንን ኮፒ ላድርገው መጀመሪያ የገባንበት ስለሆነ ነው። እናንተ ያው ይሄ አሁን ኮፒ ማድረገው ኢሜል ማለት የራሳችሁ ኢሜል መጀመሪያ የምትገቡበት ማለት ነው። ለምን እንደሚጠቅመን በኋላ ያሳያችኋለሁ። ምክንያቱም ሌሎች ኢሜሎችን ሳይን አፕ ያደረግን ገብተን ከሰራን ከጨረስን ወጣችሁ በዚህ በእናንተ ኢሜል ነው የምታገኙት ማለት ነው ሰርተፍኬቱን። አሁን ይሄንን ከጨረስን በኋላ አክቲቭ ማድረግ አለብን። ኮንፊርም ማይ አካውንት የሚል አለ። ኮንፊርም ማድረግ አለብን። እሺ እንደምታዩት ሰክሰስ ይላል ማለት ነው። ስለዚህ አክቲቭ ማስደረግ ይጠበቅብናል ማለት ነው። አሁን ሎድ እናድርግ። ሎድ ካደረግን በኋላ የአሊሰን አካውንት ላይ ነው ኢሜል ክሬት የምናደርገው። ቢቢ ማለት ብለን ስም መስጠት እንችላለን። አንተ የፈለጋችሁትን መስጠት ትችላላችሁ ማለት ነው። I agree to the terms and condition then sign up። በአካውንታችን ገብተናል ማለት ነው። ድጋሚ አሁን ይሄ ሌላ አካውንት ነው። ሼር ያደረጋችሁት ሰው ነው የገባው ማለት ነው። ሼር ያደረጋችሁት ሰው ገብቷል። ሬጂስተር ካደረገ በኋላ አንድ ኮርስ ተምሮ ውጤት ማግኘት አለበት ማለት ነው። መጨረስ አለበት። ኮርሱን ካልጨረሰ ስለተመዘገበ ብቻ ለእናንተ ሰርተፍኬታችሁን አይሰጧችሁም ማለት ነው። ስለዚህ አሁን ኮርሱን እናስጀምረዋለን። እሺ እንደምታዩት አሁን ጨርሰናል ማለት ነው። ይሄ አንደኛው ሼር ያደረግነው ሰው ተምሮ ጨርሷል ማለት ነው። ስለዚህ ከዚህ እንወጣለን፣ አውት እናደርጋለን። አሁንም ሁለተኛውን ሶስተኛውን ሰው አሁን ባደረግነው መሰረት ከዚህ ሎግ አውት እያደረጋችሁ ኢሜል ከቴምፕ ሜል ላይ እየወሰዳችሁ ማስገባት ትችላላችሁ ማለት ነው። ሎድ እያደረገ ነው። ሎግ አውት ብለናል። ኢሜል have you confirmed your Alison account ይለናል። ኮንፊርም አድርገሃል ወይ ነው የሚለን። ስለዚህ ኮንፊርም ማድረግ ይጠበቅብናል ማለት ነው፣ ግዴታ ነው። እንደዛ ካላደረግነው የአሊሰን ዌብሳይት አያውቀውም ማለት ነው። ኦኬ አሁን ሎግ አውት አድርገን ዋናው ኢሜይላችን ላይ እንሂድ፣ ወይንም እናንተ በራሳችሁ ስም ክሬት ያደረጋችሁ ኢሜይል ላይ እንሂድ። ይሄንን ኮፒ እናድርገው። ዘን አሊሰናችን ላይ መተን ሎጊን እናድርግ። ዩሲ መጀመሪያ ክሬት ያደረግነው 93% ያገኘነውን ውጤት ነው የሚያሳየን። ስለዚህ አሁን ለስንት ሰው ሼር አድርገናል፣ ስንት ሰው ይቀረናል እና ስታርት ሪፈሪንግ ማይ ፍሬንድ ነበር የሚለው ለፍሬንዶቻችሁ ስታርት ሼር ማድረግ ወይም ሪፈር ማድረግ ጀምሩ ነበር ያለን። አሁን ግን ማየት ትችላላችሁ ለስንት ሰው ሼር እንዳደረጋችሁ ይሄንን አካውንት ማለት ነው። እሺ ለአንድ ሰው አድርገናል፣ ገና 3 አልሞላ። ለአንድ ሰው ያደረግነው ነው በአረንጓዴ አምጥቶልናል ማለት ነው። ስለዚህ 3 ሲሞላ ፍሪ ዲጂታል ሰርተፍኬት እናገኛለን። 25 ድረስ ካደረግን ለ25 ሰዎች ሼር እያደረግን ይሄንን ሊንክ ማለት ነው 25 ሰዎች ከደረሱ ፍሪ ዲፕሎማ ማግኘት እንችላለን ማለት ነው። እዚህ ያደረጋችሁ ብዙ ሰርተፍኬቶችን መውሰድ ትችላላችሁ፣ ዲፕሎማዎችን መውሰድ ትችላላችሁ። ለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እንገናኛለን።